እንግዲህ ይሄ በምስሉ ላይ የምትመለከቱት ቪዲዮ ሰሞኑን በጣም ብዙ ሰዎች አስተያየታቸውን እየሰጡበት ያለ እያጋሩት ያለ ቪዲዮ ነው እና በምስሉ ላይ አንድ አባት ይታያሉ። ቪዲዮ የተቀረጸው እንግዲህ አንድ ቦታ አልተጠቀሰም፣ ነገር ግን ኦሮሚያ ክልል እንደሆነ ያሳውቃሉ። የተወሰነ ሰዎች ኬት ነው የመጣኸው? ኦሮምኛ ትችላለህ ሆይ? ለምን እዚህ መጣ? እያሉ አባታችንን ሲያስጨንቁ ይታያሉ። እንግዲህ ከምስሉ ላይ በሚታዩ ግለሰቦች እድሜያቸው በለጥ ይላል። በእድሜያቸው እንኳን ሊከበሩ የሚገባ ሰው ናቸው። ሰውየውን ከየት መጣ፣ ለም መጣ፣ ጎጃም እንጀራ የለም እያሉ ሁሉ ሲያሹፍበት ይታያል። በጣም የሚያሳዝን ነው ቪዲዮ። እንግዲህ እኛ አባት ከየትኛውም ክፍል ይምጡ፣ በየትኛውም ክፍል ኢትዮጵያን ተንቀሳቅሰው የመኖር ንብረት የማፍራት ወልደው አግብተው የመኖር መብት እንዳላቸው እንግዲህ ሕገ መንግስቱ ላይ ይደነግጋል። ዓለም አቀፍ ሕጎችም የሰው ልጅ በባህሪው ተንቀሳቃሽ ነው፣ ከቦታ ቦታ ተንቀሳቅሶ የመስራት መብትን ይፈቅዳሉ። እንኳን ኢትዮጵያ ይቅርና ብዙ ኢትዮጵያውያን እንደምናውቀው ከሀገርም ወጥተን በሰው ሀገር ማንነታችን ተከብሮ ሰርተን አግብተን ወልደን በጥሩ ኑሮ እንኖራለን። ይህን ታውቃላችሁ እና ነገር ግን ኢትዮጵያውያን እንግዲህ አንዳንዴ በሀገራቸው እንዲህ ሲዋረዱ ሲሰቃዩ ማየት ይከብዳል። በዚህ ቪዲዮ ባይዘዌ ተወዳጅ የሆነውን የኦሮሞ ብሔረሰብም ለመንካት አይደለም፣ እኔም የዛው አካባቢ ሰው ነኝ። ነገር ግን በየትኛውም ብሔር ውስጥ እንዳሉ ሰዎች መጥፎ ሰዎች አሉ። በየትኛውም ዘር ውስጥ ብሔር ብሔረሰብ ውስጥ አንዳንድ ወጣ ያለ አስተዳደግ እና በቤተሰቦቻቸው በትክክል ያልታደጉ በዘረኝነት እንግዲህ አእምሯቸው የታወሩ ሰዎች ይኖራሉ። በዚህም ቪዲዮ ላይ የሚታዩ ሰዎች እንደዚህ አይነት ሰዎች ናቸው። ኦሮሞ እንዲያደርጋል ማለት አይደለም። በዚህ ቪዲዮ ላይ እንድትረዱት የምንፈልገው ይህን ቪዲዮ አንስተን የትኛውን ብሔርን የመውቀስ ዓላማ የለንም። ነገር ግን እኛ አባት ያሉበት ሁኔታ እስካሁን ያሉበት ሁኔታ አይታወቅም። በምን ሁኔታ ውስጥ ይሆኑ፣ በስቃይ ውስጥ ይሆኑ፣ ምን የምናውቀው ጉዳይ የለም። ይሄ ቪዲዮ በቲክቶክ ላይ ከተጋራ በኋላ የብዙዎችን ትኩረት የሳበ ቪዲዮ ነበር። ብዙ ሰዎችም ከሀገር ውስጥም ከውጭም እኚህን አባት ለመርዳት ለማገዝ፣ እባካችሁ እኛ ወጪያቸውን ከፍለን ወደፊት ወደሚኖርበት ቦታም ለማድረስ እንጥራለን እያሉ አስተያየታቸውን እየሰጡ ይገኛል። ይህ ቪዲዮ ከሁለት ከሶስት ቀናት በፊት ነበር በቲክቶክ የተጋራው። ነገር ግን እኛ አባት እስካሁን ያሉበት አልታወቀም። ለመርዳትም እገዛም ለማድረግ አድራሻቸውን እንዴት ሆኑ ለማለትም አልታወቀም። በጣምም የሚያሳዝን ተግባር ነው። ይህን የፈጸሙ በቪዲዮ ላይ የሚታዩ ወጣቶችም እንደሚመስላቸው ይታያል። የመንግስት አካላትም በዚህ ጉዳይ ላይ ኃላፊነትን ወስደው እንግዲህ በምንተዳደርበት ህገ መንግስትንም ሊያስከብሩ ይገባል። ሰው በሰውነቱ ተከብሮ ከየትኛውም ስፍራ ተንቀሳቅሶ የመኖር የመስራት መብት አለው እና ይሄ አንድም የኦሮሞን ብሔር የሚነካ ነው፣ ክብሩን ሁሉ የሚያዋርድ ነው። እንደሚታወቀው በርካታ የሌላ አካባቢ ሰዎች በኦሮሚያ ክልል በሌሎችም በኢትዮጵያ ክልሎች ተንቀሳቅሰው ኖረዋል። ይሰራሉ፣ ይነግዳሉ፣ አግብተው ይወልዳሉ። ለመኖር ከመረጡ በፈለጉበት ከተማ ይኖራሉ። ይህን ባህል የሚያናጋ ይህን ተፈጥሯዊ የሰው ልጅ ተፈጥሯዊ ባህሪ እንዲሁም በህግ ከሚፈቀድለት ተግባርን የሚቃወም ተግባር ሲኖር ደግሞ መንግስት አፋጣኝ እርምጃ እንዲወስድበት ነው ይህን ቪዲዮንም የሰራ ነው። በዚህ ቪዲዮ አጋጣሚ የማንንም ብሔር እንዲህ ነው የሆነ ብሔር አሳዳጅ ነው የሆነ ብሔር ተሳዳጅ ነው ማለት አይደለም።
ነገር ግን እኛ አባት ድጋፍ ሊያገኙ ይገባሉ፣ እገዛ ሊያገኙ ይገባሉ። በተቻለን መጠን ልናጋራው ይህን ቪዲዮም ልናጋራው ይገባል። ብዙ ሰዎች እንዲያገኙት ብዙ ሰዎች ይህን ቪዲዮ ተመልክተው በመንግስት ላይ ጫናን በመፍጠር እኚህ ሰዎች እኚህ ወንጀለኞች እንዲያዙ እኚህም አባት እንግዲህ ድጋፍ እንዲያገኙ ወጥተው ሰርተው የፈለጉበት አካባቢ ሀብት ንብረት እንዲያፈሩ ማድረግ መቻል አለብን። የዛሬው ቪዲዮችን ይሄ ነው። በጣም ልቤን የነካው ቪዲዮ ነው። እኔ በግሌ የሰው ልጅ እንዲህ ሲዋረድ እኛ አባት ክብራቸው ተነክቶ ለምን መጣ? ለምን እዚህ አካባቢ መጣ? ጎጃም እንጀራ የለም? ለምን እዛ አትኖርም? ኢትዮጵያውያንን የትኛውን ቦታ በመረጥንበት ስፍራ የመኖር የመስራት መብት አለ። ይሄን ፖለቲከኞች አይነጥቁንም። ይሄን ሰው በመሆናችን ያገኘ ነው። የሰው ልጅ ሰው በመሆኑ ያገኛቸው መብቶች ሰብአዊ መብቶች ይባሉ። ከነዚህ መካከል ከቦታ ቦታ የመንቀሳቀስ መብት፣ የመኖር መብት ማንም ሊሰጠው የማይገባ ሰው በመሆኑ ብቻ ያገኘው ማንም ሊነጥቀውም የማይገባ መብት ነው እና ይሄ መብት በጽኑ መከበር መቻል አለበት፣ በጽኑ መተግበር መቻል አለበት እና በጣም ሰሞኑን ብዙዎች ሰው አስተያየታቸውን ሲሰጡበት የነበረ ቪዲዮ ነው። ከዚህ ቪዲዮ ግን አንድ የተረዳሁት ነገርም ደስም ያለኝ ጉዳይ ይህን ቪዲዮዎች መጀመሪያውን የተቃወሙት የኦሮሞ ተወላጅ የሆኑ ኢትዮጵያውያን ናቸው እና ይሄ ተግባር በጭራሽ ኦሮሞን የማይወክል በጭራሽ የሌሎችን ብሔሮችን ክብር የማይነካ ቪዲዮ እንደሆነ አግኝቶት በጣም ሲቃወሙት የነበሩበት አስተያየታቸውን ሲሰጡ ይሄን ኦሮሞ እንደማይወክል ይሄ የሆኑ ብሔሮች ውስጥ ያሉ ጽንፈኞች ወይም ዘረኞች ሰዎች በብሔራቸው በዘራቸው የሚመኩ ሰዎች የፈጸሙት እንጂ የኦሮሞ ብሔር አስተሳሰብ ውጤት እንዳልሆነ የኦሮሞ ሕዝብ ያሳደጋቸው ጨዋ ልጆች እንደዚህ እንደማያደርጉ ሲቃወሙት የነበሩ አስተያየታቸውን ሲሰጡት የነበሩ እባካችሁ ይህንን አባት ፈልጉ፣ አድራሻቸውን ንገሩን፣ ድጋፍ እናደርግላቸዋለሁ ሲሉ የታዩበት ደስ ያለኝ ጉዳይ ነው። ኢትዮጵያውያን ተረባርበው እንደዚህ አይነት ነገሮችን በየትኛውን ብሔር ውስጥ ይገኛሉ ለማሳያነት ይሄ ቪዲዮ ወጣ እንጂ ይሄ ቪዲዮ የሆነን ብሔር ይወክላል ማለት አይደለም። ደስ የሚያለኝ ጉዳይ ቀድመው የኦሮሞ ተወላጅ የሆኑ ኢትዮጵያውያን መቃወማቸው ነው እና ይሄ ጉዳይ በየትም አካባቢ ቢከሰት በየትም በአራቱም አቅጣጫ በምንኖርበት የኢትዮጵያ ክፍል ቢከሰት ቀድመን ልንቃወመው የሚገባው የዛ አካባቢ ተወላጅ የሆንን ሰዎች ነው እና በዚህ ጉዳይ ላይም ደግሞ የኦሮሞ ብሔረሰብ ተወላጆች አስተያየታቸውን እየሰጡ በጥብቅ ሲቃወሙት የነበረበት ቪዲዮ ነው እና እናንተም አስተያየታችሁን ስጡበት። የትኛውንም ብሔር አይወክልም፣ የትኛውን ወገን አይወክልም ይሄ ቪዲዮ። ቪዲዮውን ላይክ በማድረግ ሼር በማድረግ ሰብስክራይብ በማድረግ ሌሎች ሰዎች ጋር እንዲደርስ እንዲሁም እኚህን አባት አፈላልገን በተለይ ጉርሻ ፔጅ የፌስቡክ ፔጅ ነው፣ ከ600,000 በላይ ተከታዮች ያሉት ፔጅ ነው። እኚህን አባት እያፈላለገ ይገኛል። ጉርሻ ፔጅ ላይ በመሄድ ስልክ ቁጥራቸው አለ፣ እዛ ላይ ፌስቡክ ላይ በመሄድ ኮንታክት ማድረግ ይቻላል። የሰውየን አድራሻ የምታውቁ ያሉበትንም አድራሻ የምታውቁ ሰዎች እባካችሁ ተባብሩን፣ ይህም ቪዲዮ በአፋጣኝ ሼር እናድርገው። ያለን መረጃ ይሄ ነው። በቀጣይ ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ